አንተ መልአክ በሚሆን በአቦልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። ተወዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ፍቅርና ምሕረት ያበዛለት ሕዝብ ከዘላለም ጥፋት ወደ ዘላለም ክብር የተሸጋገረ በደሙ ክፍያ ከሞት እጅ ተገዝቶ ወደ ክብር የፈለሰ ሕዝብ ያረጋችሁላችሁ በጌታችን በኢየሱስ ክርስቶስ ስም ለአብና ለመንፈስ ቅዱስ ምስጋና ይግባውና እንደምንቆያችሁ እግዚአብሔር ይመስገን። ይህን ጊዜ ስለሰጠን ወደ ትምህርቴ ከመግባቴ በፊት አንድ ለዛሬ የመጨረሻ ማሳሰቢያ ከዚህ በኋላ ማልናገሩ ማሳሰቢያ እናገራለሁ። አንድ አገልጋያችን በአይን ህመም ምክንያት አንደኛው አይኑ ማየት ተስኖት ሁለተኛውም አደጋ ላይ እንደሆነ ተነግሮታል። ቤት ሰንስ ያገለግል ይኖራል። ብዙ ዘመን ካር ተጫዋች ነው፣ አገልጋይ ነው። እና ድም ዝም ብሎ በመንዛት ተቀምጦ ሳለ ለምንድነው እኛ ተሰብስበን ማንረዳው ብለን ሰሞኑን ያስተባበርንለት ነው። እግዚአብሔር ህንጻ ፈርሷል። እግዚአብሔር መቅደስ ድንጋዩ ሲነቀል ግንቡ ሲፈርስ እንደምንናደድ እግዚአብሔርም ልጅ እግዚአብሔር መቅደስ የሚንቀሳቀሰው ሰውነት እንዲው ሲጎዳ እናዝናለን። ስለዚህም ደግሞ ድርሻችን የኛ ነው። ወንጌል የተማረን ኃላፊነት አለብን እናሳከመው። ለእግዚአብሔር መታስቀምጡት ገንዘብ መስዋዕት መታረጉት ካላችሁ ላኩለት 91438 ስልኬ ላይ መልእክት አስቀምጡልኝ። ዲስክ ቴክስትም ይችላል ወይስም እኔ ሙሉ አድራሻውን አኖርላችኋለሁ። እግዚአብሔር ዘራችሁን ሁሉ ይባርክ። መንፈስ ቅዱስ ዛሬ በብርሃን ሳይው ልጅ አልሞትም በሚል ርዕስ ነው እንድንማር የፈቀደው። ይሄ ታሪክ በመጽሐፈ ነገስት ቀዳማዊ ምዕራፍ 3 ላይ የሚገኝ ታሪክ ነው። ጠይቡ ሶሎሞን እግዚአብሔር ጥበብን ከሰጠው በኋላ በጸሎቱ ገና በልጅነቱ ነበረ ቲኔጅ ላይ ያለ ነበር የተሾመውና ይሄን ትልቅ ህዝብ መራበት አስተይን ብሎ ጸልዮ ስለነበር እግዚአብሔር ጥበብን እንደሰጠው ሊያሳይ የሚችል ፈተና በፊቱ እንደመጣ ነው የሚናገረው። ልክ እንደነገሰ ሁለት ሴቶች ጋለሞቶ ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። እንግዲህ እነዚህ ሴቶች አባት የሌላቸው ልጆችን ወልደዋል ማለት ነው። ጋለሞቶች የሚለው ሐሳብ እሱ ነው። አባት የሌላቸው በአባት ኃላፊነት የማይመሩ ነበሩ። እንግዲህ ሁለቱም ወልደዋል፣ ቅርብ ጊዜ የወለዱ ናቸው። ምን ይላል ቁጥር 16 ላይ መጽሐፈ ነገስት ቀዳማዊ ምዕራፍ 3 ቁጥር 16 ላይ እንዲህ ይላል፣ በዚያን ጊዜ ሁለት ጋለሞቶች ሴቶች ወደ ንጉሱ መጥተው በፊቱ ቆሙ። አንደኛይቱም ሴት አለች፣ ጌታዬ ሆይ እኔና እቺ ሴት በአንድ ቤት እንኖራለን። እኔም በእርሷ ቤት ሳለው ወለድኩ። እኔ ከወለድኩ ከሶስት ቀን በኋላ እቺ ሴት ደግሞ ወለደች። እኛ በቤት ውስጥ አብረን ነበርን፣ ከሁለታችንም በቀር ማንም በቤት ውስጥ አልነበረም። እርሷም በላዩ ስለተኛችበት የዚች ልጅ በሌሊት ሞተ። እርሷም በኩላሊት ተነስታ እኔ ባሪያ ተኝቼ ሳለሁ ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው፣ የሞተንም ልጇን በእኔ ብብት አደረገች። ልጄንም አጠባ ዘንድ በማለዳ ብነሳ እንሆ ሞቶ ነበር። ነገር ግን ብርሃን በሆነ ጊዜ ተመለከትኩት፣ እንሆም የወለድኩት ልጄ አልነበረም። እንግዲህ ይኸው ገራ የሚገርም ታሪክ ነው። ይሄ ታሪክ ሁለቱም ጋለሞቶች ናቸው። ምናልባትም እንግዲህ ልጅ ማሳደግ ልጅ መውለድ ራሱ ገና አዲስ ነገር የሆነባቸው ይመስላል። አንድ ላይ ቤቷ ውስጥ ነው የወለደችው ልጁን። ስለዚህም አንድ ሰሞን ስለወለዱ ልጆቻቸው ቅርብ ለቅርብ ስለተወለዱ ለመስረቅ ወይም ደግሞ እንዲህ አይነት ክርክር ለመፍጠር የሚመች ሁኔታ ላይ ነበረ የነበሩት። እንግዲህ እንደሰማችሁት እችኛዋ ተኝታበት ነው የገደለችው። ዛሬ የወለዳችሁ እናቶች እግዚአብሔር ትልቅ መልእክት አለውና ልጆቻችሁ ፊት ተኝታችኋል ወይስ አላችሁ? ልጆቻችሁ እናንተ ቤት ተቀምጠው መሞት አለባቸው ወይስ በክብር መኳል፣ መዳር፣ መውለድ፣ መክበር፣ መንግስተ ሰማያት መግባት፣ መቁረብ አለባቸው? እናንተ እንዴት ነው የምታዘጋጇቸው? ተኝታበት ነው የገደለችው ነው የሚለው እግዚአብሔር ቃል። እንደምሰማው ተኝታበት ገደለችው። ጥንቃቄ የሌለው
አተናገት የተኛችሁና በጣም ጥልቅ የሆነ እንቅልፍ ውስጥ የተኛችሁ ልጆች አላችሁ። ጥልቅ እንቅልፍ የወሰዳችሁ ቤተሰቦች አላችሁ አለን። ከልጆቻችን አጠገብ ተኝተናል። ቢበላሉ ከጃችን ይጠጣሉ። ከፍላለን ይማራሉ። ግን መንፈሳቸው ምን ላይ እንዳለ ይማናቅ። እንዶ ዝም ብለን ምኞታችንን ብቻ የምንኖር የተሻለውን ማን መገባቸው ጦት ለማጥፋት የተጋነው ያክል ወንጌል ለመስብ ለመንገር እግዚአብሔርን ቃል ለመንገር ስነ ምግባርን ለመንገር ያልደፈርናቸው አንዳንዶቻችን ደሞ ወላጆች ሆነ ልጆቻችን መንፈራ እንዳይቆየሙን እንዳይናገሩን ለቀይ ልጆቹን እንደሚፈራ በጥንቃቄ መንፈራ እየቀጡ እየመከሩ ማሳደግ ሲገባ ሁሉን ድርግፍ አድርገን ተተን ያባበልን እናሳድግ ብዙ ወላጆች አለን። ለቀይ ሌለው ማባቢያ ልጅ ላይ ተኝቶ መግደል ማለት ነው። ልጆች ነገ ምን ይሆናሉ ብሎ አለማሰብ ልጅ ላይ ተኝቶ ማደር ማለት ነው። ምን ይገጥማቸው ይሆን? እኔ ዘወር ብልስ ይሄ ልጅ ወይ ምች ልጅ ትኖራለች በአለም ላይ? እግዚአብሔር ለተስፋ ማድረግ ይችላል ወይ? ወይስ እኔን ነው የሚያምኑት? ወንድሜ አባቶችም ጭምር ነው ያላፊነት ያለባቸው። ልጆቻችን ላይ ተኝተልንገላቸው እንዳንችል እና የሆነች አንድ ሴት ሰነፍ ሴት የባናነ ሴት ችግር ብቻ አርጋችሁ እንዳታዩት ነው። በብዙ ቤተሰብ ውስጥ ብዙ ልጆች አድገው ድንገት ጉድ ያደርጋሉ። በቃ ሃይማኖታቸውን ይቀይራሉ፣ ጾታቸውን ይቀይራሉ፣ ማህበረሰቡ ከለመደው ወጣ ያለ ነገር ለማድረግ ይደፍራሉ። ለምን ብትሉ ወላጅ ተኝቶባቸው መንፈሳቸው ሞቶ ያድጋሉ። ሁልጊዜም መጠንቀቅ እንደሚገባን የሚያስተምር ሐሳብ ነው ያሳ። የጥበብ ሐሳብ ለጠግቦ ለሰለሞን የመጣ ተራ ታሪክ እንደመስላችሁ በጣም ትልቅ ሐሳብ ነው። እሱ ብቻ አይደለም። ሁለተኛው ሴት የምትናገረው ባናዋ ልጅ የተወሰደባት ሴት የምትናገረው በደንብ እስቲ እንየው። እርሷን በእኩለ ሌሊት ተነስታ እኔ ተኝቼ ሳለሁ ልጄን ካጠገቤ ወሰደች። ይችኛዋ ደግሞ ልጇ ላይ ተኝታ አልገደለችው፣ ግን ተኝታ ልጇ የተወሰደባት ሴት ነች። ተኝታ የተወሰደባት ያችኛዋ ተኝታ በተገደለችው፣ ይችኛዋ ደግሞ ተኝታ ተወሰደባት። ሁለቱም ልጅ አያያዝ እንደማይችሉ ያስታውቃሉ። ልጅ ዘወር ሲል እናት ደመ ነፍስ ነው የሚቀሰቅሳት። ችግር ሲፈጠር እኮ ሆዴ ተንቦጫቦጫ ልጆች የምንሆነ ነው ይላሉ ወላጆች። እግዚአብሔር የሰጠን ደመ ነፍስ ውስጥ ድምፅ አለ። እቺ ሴት ግን ከዚህ ድምፅ ሁሉ አልፋ ተኝታለች። ደክሟት ሊሆን ይችላል፣ ግን ልጇን መጠበቅ ደግሞ ኃላፊነት አለባት። ልጇ እስኪሰረቅ ድረስ ተኝታለች። ሁለተኛው ነገር ደግሞ ምንድን ነው? ይቺ ሴት አሁንም እንቅልፋም ለሆነ ወላጆች ትልቅ ማንቂያ ናት። ልጆች ይወሰዳሉ፣ በዓለም ይወሰዳሉ። ዓለማዊነት ከባድ ጥፋት ነው፣ በቤተክርስቲያን ያልተሰራበት። እኛ ዛሬ መናፍቃን ላይ ሰራ ነው ያክል ዓለማዊነት ላይ ብንሰራ ኖሮ ህዝባችን ይቀደስ ነበር። ዓለማዊነት ጭልጥ አርጎን ይዞት ሄደው ከላይ እስከታች። ተኝተን ሳለ ሌቦች ይሰርቁታል ልጁን። ተጠንቀቁ ልጆች ያላችሁ ወላጆች፣ ለራሳችሁም ጭምር ነው መማር ያለባችሁ። ነገ ልጆቻችሁ የጠየቋችሁ ጥያቄዎች መመለስ መቻል አለባችሁ። በቀና መንገድ መምራት አለባችሁ። አዳኛቸው ክርስቶስን እንዲያውቁ ማድረግ አለባችሁ እና ጌታ አዳነህ ብለው ማተማቸውን አስበልጠው ሲወስዷቸው ለምንድን ነው የምንበሳጨው? ከቤት ጥሎ ለምን እንላለን? ለምንስ ነው እኛ የተኛ ነው? ምን ስናደርግ ተወሰዱ? ሁላችንም ይመለከታል እንዴ? ልጆቻችን ክርስቶስን ለምንድን ነው ያላወቁት? ለምን እንግዳ ሆነባቸው? በኢየሱስ ክርስቶስ የዘላለም ሕይወት እንዳለ መዳን በኢየሱስ ብቻ እንደሆነ ለምንድን ነው ያልነገርናቸው? ክርስቶስ የዘላለም ፍጹም ብቸኛ አዳኝ ነው፣ መድኃኒት ነው። ክርስቶስ በሰራውና እንደሰራ አይደለም ማንም የለም። ግን ይህንን ሳይሰሙ ስለሚያድጉ ተኝተን ነው እኛ የሚወሰዱት። የውጭ አንድ መንገደኛ ይዟቸው ይሄዳል።
የሚያሳዝናችሁ ጠላት ነው የሚያደርጋችሁ ከዛ በኋላ የእናንተን እምነት መጣጥሉ ህይወት አለ የሚያስተምራችሁ ጥላቻ ነው የሚያስተምራችሁ ውስጥ ሚንቋችሁ እናንተ በክብር የምትጠቀሙባችሁ ሴቶቻችሁን የሚያጣጥሉባችሁ ጣዖት አምላክ አድርገው የሚቆጥሯችሁ እንዲሆን በክርስቶስ ያለውን ቅንነታቸውን አበላሽቶ ይልክላቸዋል። ስለዚህ እኛ ተኝተን ሳለን ልጆቻችን የሚሰረቁት ነው። በቤተክርስቲያን መሪዎች ብቻም ሳይሆን ወላጆች ከፍተኛ እንቅልፍ ስላለብን ነው ልጆቻችን የሚሰረቁት። የሚያሳዝናችሁ ግን አሁን እኛ መንፈሳዊውን ነገር ለማወቅ የሰነፍነውን ያክል ለሌዛ ለሌላ ለጂኦግራፊው ለኬሚስትሪው ለኢንጂነሪንጉ ለሜዲሲኑ በጣም ትጉነን የመማር አቅም አለን። ችግር የለብን። መንፈሳዊን ነገር ግን ተራ አርጎ የመቁጠር ችግር ስላለብን ሄዶ ሄዶ ደግሞ ሲጎዳን እናየዋለን። ልጄን አጠባ ዘንድ በማለዳ ስነሳ እንሆ ሞቶ ነበር። ልጄን ላጥባው አልኳለች። ለሊት ተነሳው በጨለማ ሞቷል። ጨለማ ውስጥ ሞቷል አለች። ሶስተኛው ነገር ነው ይሄ። ጨለማ ውስጥ ሆናችሁ ልጆቻችሁን የምታዩ ወላጆች ልጆቻችሁን ከመርገም ውጪ ምንም አታደርፉ። የልጆቻችሁን አንዳንድ ነገር ብቻ መታዩ። የቤተሰቦቻችሁን አቁስል ነገር ብቻ መትቆጥሩ። እንደው ምን ያለ ውሃ ሆነ በቀር የምትሉ እንዳይቀጣችሁ እግዚአብሔር። ልጅ በልጅ አይቀልድም። በሌሊት ሳየው ልጄ ሞቶ ነበር አለች። ልጆቻችን ትልልቅ ሰዎች እንደሚሆኑ እንዳትረሱ። በምትናገሯት በእያንዳንዷ ነገር ነገ እንደሚወቅሷችሁ እንዳትረሱ። ፈለገ ብትናደሩ ተጠንቀቁ። በሌሊት አይን አትዩዋቸው። በሌሊት አይን ስታዩዋቸው ልጆቻችሁ የሞቱ ህይወት የሚኖራቸው አይመስላችሁም። በእጃችሁ ሲበሉ ስታዩዋቸው፣ ሲጠጡ ስታዩዋቸው፣ እናንተ ተስፋ ሲያደርጉ ስታዩዋቸው፣ ቤት ያላቸው አይመስላችሁ፣ ኑሮ ያላቸው አይመስላችሁ። ምናልባት እግዚአብሔር በእነሱ እጅ ምንጦል ሊያደርገን ይችላል። ያኔ የረገምሽው የትም አደርስም ያልሽው ያጣጣልሽው ሰው የት ሊደርስና ከደረሰ በኋላ ምን ሊሰማሽ ነው? እህቴ ወይም አባቴ ወይም ወንድሜ። ልጆቻችሁን በሌሊት አይን ማየት ነገር አቆሙ። በጨለማ አይን ጨለማ ከሆነች ሁሉ ነገር ጨለማ ነው የሚለው። ህይወት አታይ ሞት ነው የምታየው። በሌሊት ሳየው ሞት ነው ሞቷል ነው ያለችው። ሴት ግን በብርሃን ብታይ ልጇ አልሞተም። እውነት ለመናገር ታገኘው ነበር። ስለዚህ ሁሌ ልጆቻችን ላይ የምንናገረውን ነገር መጠንቀቅ አለብን። ነገር ግን ብርሃን በሆነ ጊዜ የተመለከትኩት እነሆም የወለድኩት ልጅ አልነበረም የሞተው አለች። ወደ ብርሃን ስትመጣ ደግሞ ሌላ ነገር ተፈጠረ። የሞተው የእሷ ልጅ አልነበረም። አንዳንዴ ጠላት አስማት ያሳየናል። በውስጣችን ልጆቻችን ጠፍተው ሺሻ ሲስቡ፣ ጾታ ሲቀይሩ፣ ሲዘርፉ፣ አደገኛ ነገር ሲያደርጉ፣ ጋያና ምንድነው ድራግ ሲወስዱ ያሳያቸዋል። እንዲሁ በጭንቀት ይገላቸዋል ጠላት። በጨለማ ታያላችሁ፣ ልጆቻችሁ እንደሞቱ ይሰማችኋል። ተስፋ የምትቆርጡ በጣም ብዙ ሰዎች አላችሁ። ወይ ለምንድን ነው የወለድኩት የምትሉ ያለምንም ምክንያት ከውስጣችሁ ቢመጣ ፍርሃት ብቻ ማለት ነው። እግዚአብሔር ብርሃን ሲያበራ ግን ልጄ ግን ሞቶ አልነበረም። ለካ ልጄ ለካ ሀገር ቀያሪ ነው። ዓለምን የሚለውጥ ሰፈርን፣ ሀገርን፣ ቤተሰብ የሚቀይር ነው። ለካ የታመነ ትልቅ ሰው ነው ለካ ልጄ የምትሉበት ደግሞ ጊዜ ይመጣል። ብርሃኑ ሲመጣ ወንጌል ስታውቁ፣ እግዚአብሔር ቃል ስታውቁ፣ መጸለይ ስታውቁ፣ እግዚአብሔር ላይ መታመን ስትለምዱ፣ ብርሃን ወደ ውስጣችሁ የገባ ነው ማለት ነው። ያኔ ሞቷል ያላችሁት ልጃችሁ ሕያው እንደሆነ ብዙ ተስፋ ያለው እንደሆነ ትገነዘባላችሁ፣ እንገነዘባለን። ያኔ ይሰማናል። ብዙ ተናግረን ካደግን በኋላ ካደጉ በኋላ ልጆቻችን ይቅርታ ከመጠየቅ ይልቅ አሁን መሰብሰብ ይሻላል። አንዳንድ ልጅ ይቅርታ ሊያደርግልን ይችላል። እንግዲህ እኛ ሰድበን ያሳደግነው ልጅ እንዴት ይቅር ሊለን ይችላል? ረግመን ያሳደግነው ልጅ፣ በጨለማ አይን አይተን ያሳደግነው ልጅ እንዴት ብሎ ነው ይቅር ሊለን ይችላል? አይለን። ምክንያቱም ይቅርታ ነው ያውቃል። ስለዚህ በብርሃን እዩ፣ በብርሃን እዩ። ለልጆቻችሁ ብርሃን ያስፈልጋል። ዘይት ግዙ፣ እየወጣችሁ ዘይት ግዙ፣ ወንጌል ስሙ። የምትሰሙትን ደግሞ ተርጉማችሁ በሚገባቸው ቋንቋ ደግሞ ንገሯቸው። ይህንን ቢያንስ አንድ ሁለት ዓመት አድርጉ። ልጆቻችሁን በደንብ ትቀርጿቸዋላችሁ።
አይሰሙኝም የሚል ቢባል ነገር የለም። ፊቱን አዙሮ በትቤት እንደማይሰማ ሆኖ ያዳምጣል ወንድሜ አባቴ ያዳምጥሻል እህቴ እናቴ በልጆቻችሁ ተስፋ እንዳትቆርጡ ምንም ቢሆን እናንተ ናችሁ እኔ ቃሉ ነው። እግዚአብሔር ከነዚህ ሴቶች ምን እንደማረው ይሄ ነው እንግዲህ በአብርሃም ስታየው ልጇን እንዳለሞተ ተረዳች። በለጥም አልሞተም ለስጥል ልጇን መልሶ ሰጣት። ሰለሞን ጠይቁ ሄዱ በመጋስ ክፍሉትና ለሁለት ይሰንጠቅ ብሎ ፈረደ። እናት ሆነችው ተውት እሷ ጋር ይደጋለች ያለ ደለች ይሰንጠቃለች በአንቺ እናት አትለሽም እናታችን ይዋን ብሎ ለትክክለኛው እናቷ ልጁን ሰጠ። ልጄ በአብርሃም ውስጥ ሳይው አልሞተም እንዳለች በአብርሃም ስታዩ ነገሮች አይሞትባችሁም ጉዳይ አይሞትም አንድ ቦታ ስትል በአብርሃም አይታችሁት ጸልያችሁ እግዚአብሔር ከኔ ጋር ነው ብላችሁ በአብርሃም አይታችሁት ተሳካላችኋል ተመለሳላችሁ በሰላም። እንግዲህ ይሄ ዘመን ክፉ ከፍቷል ይሄ ዘመን እንደዚህ ሆኗል እንግዲህ እስቲ ሊሞክር ካላችሁ አለቀላችሁ። ስትወጡ በአብርሃም ውጡ ስትወዱ በአብርሃም መንፈስ ሆናችሁ በቀን መንፈስ ሆናችሁ ወለዱ ስትገናኙ በማብራሪያታችሁ በአብርሃም መንፈስ ተገናኙ። አንስ አቂር አውጪዎች አመትንሽ ትሆናላችሁ ግን በአብርሃም መንፈስ ስትገናኙ ግን በጎነታችሁን ትካፈላላችሁ ገነታችሁን ታሳያላችሁ ለሰው በጣም ብዙ ጥቅም ነው ያለው በአብርሃም ማየት። እግዚአብሔር ባርካችሁ ሰማነው ለምናችን ጻፍልን አጋፔን ቤተሰብ ሆናችሁ ውጡ ላይክ አድርጉ።